ሰላም ሰላም፣ ውድ የናቲ ሚውዚክ ዩቲዩብ ቻናል ቤተሰቦች፣ እኔ ሙዚቀኛ ናቲ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምትመለከቱት ዛሬ የመጣሁት በፒያኖ ማሳመሪያ ቴክኒኮች ነው። የትኞቹ ኪዎች ናቸው ፒያኖ የሚያሳምሩት የሚለውን ትምህርት ነው ይዤላችሁ የመጣሁት። ስለዚህ እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ላይክ ሼር በማድረግ ብዙዎች እንዲደርስ ለሙዚቀኞች እንዲደርስ እንድታደርጉ በፍቅር ጠይቃችኋለሁ። ቪዲዮ ከተመቻችሁ እንዳልኳችሁ ሱፐር ታንክስ፣ ኮመንት፣ ሼር ማድረግ እንዳይረሳ። አሁን ቀጥታ ወደ ትምህርቱ እገባለሁ ማለት ነው። ያ ማለት እንዴት ነው? አሁን ፒያኖ የሚያሳምሩ ኪዎች አሉ፣ ፒያኖ የሚያሳምሩ ኪዎች አሉ። እነሱ ምን አይነት ኪዎች ናቸው፣ እንዴት ነው የምናደርገው የሚለውን እናያለን። ትራንስፖዝ ዜሮ እናደርጋለን። መጀመሪያ ትራንስፖዝ ዜሮ ላይ ነው የምሰራው። ቢን እንነካለን በአንደኛ ጣታችን፣ በሁለተኛ ጣት ሲን እንነካለን፣ በአምስተኛ ጣት ደግሞ ጂን ነው የምንነካው። ጂኛዋን እንደጋግማታለን ማለት ነው። ስንደጋግማት እንዴት ውበት እንዳላት እናያለን። ቀጥለን ደግሞ ስለዚህ እንዴት ነው የምንለው ማለት ነው። ኤ ቢ ሲ ነው የምንለው መጨረሻ ላይ ማለት ነው። ስለዚህ እነዚህ ኪዎች በፒያኖ ጨዋታችን ኖርማል እየጫወትን ማሳመር እንችላለን ማለት ነው። ቴክኒኮች ናቸው። ፒያኖችን በጣም ያሳምረናል ማለት ነው። ሲቀጥል ደግሞ ሌላኛው ደግሞ ማሳመሪያ ምንድን ነው? በአብዛኛው ዲያቶኒኪዎችን ማካተት ነው። በፒያኖ ስንጫወት መስት ልናደርግ የሚገባን ነገር ዲያቶኒክ ማካተት አለብን። ያ ማለት አሁን እንዴት ነው የሰራሁት? ከጂ ተነሳው፣ ከዛ ሲ፣ ከዛ ዲ፣ ከዛ ኢ ከዛ በኋላ ኤ ላይ ነው ያረፍኩት። ዲያቶኒክ አልነካውም። አሪፍ ያለው ኤ ላይ። ከዛ አሁን ስለዚህ የሆነ ውበት አለው ዲያቶኒክ ኪ ሲገባ። ከዛ ዲ ኢ ኤፍ እንላለን ማለት ነው። እንዳሆኑ ፒያኖ ቴክኒክ ናቸው እነዚህ። አሁን ፒያኖ ማሳመሪያ ነገር ናቸው። ስለዚህ ዲያቶኒክ ኪዎችን እያስገባን ስንጫወት ውበት አለው ማለት ነው። ስለዚህ አሁን ሁለቱን ጨዋታ አሁን ለምሳሌ ብንጫወት፣ ቀጣይ ደግሞ ፓርት ሱ አድርጌ ይሰራላችኋለሁ። ኮመንት ላይ አጻፉልኝ፣ ኮመንት አስቀምጡልኝ። ስለዚህ አሁን የአሁኖቹን ጨዋታ በጨዋታ መልክ ስጫወተው
መጫወት እንችላለን ማለት ነው። ሶስተኛው እና የመጨረሻው ምንድነው? ኦክታቭ የሚባለው ጫወት ነው። ያ ማለት ከሲ እስከ ሲ ባዚ በአንደኛና በአምስተኛ ጣታችን ሲ ላይ ከሆነ ሲ ላይ እንዲ፣ ዲ ላይ ከሆነ ዲ፣ ኢ ላይ ከሆነ ኢ ያደረግን እንሰራለን ማለት ነው። ለዚህ ማሳያ አንድ ብሪጅ ላሳያችሁ። ዲ ተነስተን እስከ ኢ እንመጣለን ማለት ነው። ዲ ነን እና ከምዚህ ጋር ሀሳቡን ነው ላሳያቸው የፈለኩት። ሀሳቡ እንዴት ነው? በወጣታችን እንደዚህ ለጥጠን ስንጫወት ከዲ እንነሳለን፣ ከዛ ጂ፣ ሀሳቡን ነው ልነግራቸው የፈለኩት። እንደዚህ አይነት ማሳመሪያ የሆኑ የወርሺፕ ቴክኒክ ጨዋታዎች አሉ በፒያኖ ላይ። ስለዚህ እጃችንን ከአንድ እስከ አምስት ለጥጠን በምንጫወትበት ሰዓት እንደዚህ አይነት ቆንጆ የሆኑ ሙዚቃዎችን መስራት እንችላለን ማለት ነው። ስለዚህ ቀለል አድርጋችሁ እዩት፣ ምንም እንዳታከብዱት። ሲምፕል ነገር ነው፣ የሚሰራ ነገር ነው። ስለዚህ ይሄ አሁን የመጀመሪያ ፓርትን የሰራሁላችሁ። ኔክስት ላይ ደግሞ ቀጣይ ፓርቶችን ፓርት ቱ እንደዚህ ይሰራለን። እዚህ ጋ እንደዚህ ቢስተካከል የምትሉትን ኮመንት ላይ አስፍሩልኝ። ስለዚህ አንድ የመጨረሻ ደግሜላችሁ ሰነባበታለሁ ማለት ነው። ተመልከቱኝ አሁን በደንብ።